የትግራይ ክልል ያካሄደው ምርጫ ለጠቅላይ ሚኒስትር አብይ አህመድ ከባድ ፈተና ሆኖባቸዋል ሲል ብሉምበርግ የተባለ ዓለም አቀፍ ጋዜጣ ዘገበ። ብሉምበርግ እንዳስነበበው በአዲሱ ዓመት የሀገሪቱን ፖለቲካ ማረጋጋት ካልተቻለ ጠቅላይ ሚኒስትሩ ከፍተኛ ችግር ሊገጥማቸው እንደሚችልም በትንታኔ አስቀምጧል። ማርየ ፈንታው። የኢትዮጵያ ጠቅላይ ሚኒስትር አብይ ትግራይ የሄደችበት ያለው ሁኔታ ፈተና ሆኖባቸዋል ሲል ብሉምበርግ በፊት ገጹ ላይ አስነብቧል። በሰላም የኖቤል ሽልማት ዘገባውን የጀመረው ብሉምበርግ ባለፈው ዓመት በውጭ ሀገራት ተቀባይነት የነበረው አብይ አህመድ የዓለም የኖቤል ሰላም ሽልማት ለማግኘት ቢረዳውም በሀገር ውስጥ ግን እስካሁን ተቀባይነት እንዳላገኙ ነው በትንታኔ ያሰፈረው። በአፍሪካ ጉዳዮች ላይ ትኩረት የሚያደርገው የብሉምበርግ አምድ ሲቀጥል፣ በተለይ ባለፈው ሳምንት በሰሜን ኢትዮጵያ ትግራይ ክልል የተካሄደው የክልል ፓርላማ ምርጫ ለአብይ አስተዳደር ከሁሉም በላይ ትልቅ ፈተና ሆኖበት እንዳለፈ ነው ትዝብቱን ያስቀምጠው። በዚህ የተነሳም ጠቅላይ ሚኒስትር አብይ አሁን ላይ ከፊታቸው ሁለት አማራጭ ብቻ ነው ያላቸው ያለው ዘገባው፣ ቀዳሚው የፖለቲካና አደረጃጀትን በጉልበትና በኃይል አጥፍቶ አንድ ወጥ ኢትዮጵያዊነት መፍጠር ወይም ከሶስት ዓመታት በፊት እንደነበረው የብሔር ፖለቲካና አደረጃጀቶችን ተቀብሎ በማስኬድ ህብረ ብሔራዊ የፌዴራል ስርዓቱን ማጠናከር ብቻ እንደሆነ በመተንተን አማራጮቹ ተቀምጠዋል። ጠቅላይ ሚኒስትር አብይ አሁን ላይ ከወደ ሰሜን ኢትዮጵያ ብቻ ሳይሆን ራሳቸው ከወጡበት ብሔር ጭምር ከፍተኛ ተቃውሞ እየገጠማቸው መሆኑን በመረጃ አስደግፎ የዘገበው ብሉምበርግ ምናልባትም 2013 ዓ.ም ከፍተኛ ፈተና ውስጥ ሊገቡ ይችላሉ፣ በመሆኑም የግድ ከገቡበት አጣብቂኝና ፈተና ለመውጣት ምርጫውን ማካሄድ እንደማይቀርም ነው ብሉምበርግ ያስነበበው። ጠቅላይ ሚኒስትሩ ቅድሚያ መስጠት ለሚገባቸው ቅድሚያ መስጠት አለባቸው ያለው ብሉምበርግ በተስፋ የተሞላ የተጋነነ የኢኮኖሚ ማሻሻያና ቴሌን የመሳሰሉ ትላልቅ ተቋማትን ወደ ግል ለማዞር ከማሰብ በፊት ከ80 በላይ ብሔር ብሔረሰቦች የያዘችን ሀገር በአንድ ጥላ ስር አስማምተውና አረጋግተው መያዝ እንደሚገባቸው ነው በስፋት ያስነበበው። ይህ ካልሆነ ፖለቲካውን ጨምሮ ሁሉንም ነገር ማረጋጋት ካልተቻለ በቀጣይ ዓመት የከፋ የተባለለት ብጥብጥና ችግር በኢትዮጵያ ውስጥ ሊፈጠር እንደሚችልም ኤድዋርድ ሆቤ የተባለ በእንግሊዝ ሀገር የአፍሪካ ጉዳዮች ተንታኝ ለብሉምበርግ ጽፏል። የብሉምበርግ ትንታኔ ሲጠቃልል የብሔር ብሔረሰቦች ሀገር የሆነችው የኢትዮጵያ ፖለቲካ ለማረጋጋትና የኢኮኖሚ እድገቱን ለማስቀጠል ከተፈለገ ወሳኙና ቀዳሚው ጉዳይ ፌዴራላዊ ስርዓቱን በውይይት መፍታትና ምርጫ ማካሄድ እንደሚገባ ነው የተጠቀሰው። በኢትዮጵያ ፌዴራላዊ ህገ መንግስት መሰረት በየአምስት ዓመቱ ሀገር አቀፍ ምርጫ በማካሄድ ከመስከረም 30 በኋላ አዲስ መንግስት በመምረጥ ሀገሪቱን ማስተዳደር እንደሚገባ በግልጽ የተደነገገ ጉዳይ ነው።